ሰላም ሰላም፣ ይህ ሀበሻ አካዳሚ ነው። ልክ ባለፈው እንዳየነው ጥያቄያችን ፋይንድ ዘ ሪዛልታንት ቬክተር ኦፍ ዘ ፎሎዊንግ የሚለው ይሄኛውን ቬክተር ማለት ነው። ይሄኛው ቬክተር የዚህኛውን ቬክተር ሪዛልታንት ለመፈለግ ሁለት ሜቶዶች አሉ ብለን ተነጋግረን ነበረ። በመጀመሪያው ሜትድ ሰርተን ይህን ታክል መልስ አመተናል 11.18 ዩኒት የሚለውን ማለት ነው። ሌላኛው ደግሞ በሜትርቱ እንዴት ይሆናል የሚለውንና ታንቴታስ እንዴት ነው የሚሆነው የሚለውን አብረን እናያለን ዛሬ ማለት ነው። እንግዲህ አሮፔክሳችን ስንት ነው እናያለን። የዛ ጊዜ አሮፔክሳችን እዚህ ኳልስቱ -5 ዩኒት ነው። እንደዚሁ ደግሞ አሮያችን 10 ዩኒት ነው። ያው ከዚህ ቀደም እንደተነጋገርነው ኔጌቲቭ የሚለው ምንድነው የሚያመለክተን ኦፖዚቱ ዛሰምሽን ማለት ነው። መጀመሪያ ላይ አስዩም ያደረግነው ወደ ፖዚቲቭ ይሆናል ብለን ነበረ። ስለዚህ ይሄ በተቃራኒው በፊት ካሰብንበት በተቃራኒው ዳይሬክሽን እንደሆነ ነው የሚነግረን ማለት ነው። ሌላኛው ምንድነው እንትናችንን ስንስላት ሪዛልታንት ቬክተራችንን ማለት ነው። ሪዛልታንት ቬክተራችን አሮፔክስ ማለት ነው -5 ዩኒት ነው የሚለን። ስለዚህ እንደዚህ እናደርገውና ይሄ ዋይ ነው፣ ይሄኛው ኤክስ ነው። አሮፔክስ -5 ማለት ወደዚህ በኩል ነው ያለው። ይሄ -5 ዩኒት ወደዚህ በኩል ሄዷል። ከዛ በተጨማሪ እንደገና ደግሞ ሌላኛው ምንድነው 10 ዩኒት ነው የሚለን። 10 ዩኒት ቱ ዘ ፖዚቲቭ ነው የሚለን። ወደ ፖዚቲቭ ዋይ ማለት ነው። ወደ ላይ ደግሞ 10 ዩኒት ይሆናል ማለት ነው። 10 ዩኒት ከዛ በኋላ ምንድነው የሚሆነው ልክ ከዚህ ቀደም እንደተነጋገር ነው ማለት ነው። ወደዚህ በኩል ምን አለን ኦፖዚት ሳይድስ አር ኢኳል ብለናል። ስለዚህ 10 ዩኒት ወደ ላይ በኩል ይሄዳል። ወደዚህ በኩል እንደገና ደግሞ ወደዚህ የሚሄደው ኤክስ ዳይሬክሽን ነው። ወደ ኤክስ ዳይሬክሽን የሚሄደው እንደዚሁ 5 ዩኒት ነው። ስለዚህ ሪዛልታንት ቬክተራችን የሚሆነው ልክ ከዚህ ተነስተን ወደዚህ በኩል ያለችው ናት ማለት ነው። ይሄኛው ሪዛልታንት ቬክተር ብለን እንጠራዋለን ማለት ነው። ይሄን ሪዛልታንት ቬክተር አግኝተናል። ስንት ነው የመጣልን? 11.18 ዩኒት ነው የመጣልን። ስለዚህ እኛ አሁን የምንፈልገው ቴታ ይሄኛውን ቴታ ነው ማለት ነው። ይሄኛውን ቴታ ነው የምንፈልገው ማለት ነው። ይሄኛውን ቴታ ነው የምንፈልገው። ስለዚህ የምናደርገው ምንድነው ከዚህ ቀደም ያው ብዙም ባናወራበትም ቴታ ማለት ነው ብለናል። እዚህ ኳልስቱ ታን ኢንቨርስ ኦፍ እንበልና አር ኦፍ ዋይ ዲቫይደድ ባይ አር ኦፍ ኤክስ እንላለን። አር ኦፍ ኤክስ እንላለን። ዘን ቴታ እዚህ ኳልስቱ ታን ኢንቨርስ ኦፍ እንበልና 10 ዩኒት ቱ ዘ ፖዚቲቭ ኤክስ ዋይ አክሲስ ነው በነገራችን ላይ እዚህ ላይ ዘን -5 ዩኒት ይሆናል ማለት ነው። ዘን ቴታ እዚህ ኳልስቱ ታን ኢንቨርስ ኦፍ -2 ይመጣል። -2 ዩኒት ይመጣልናል። በነገራችን ላይ እዚህ ላይ የሚያመለክተው ምንድነው 10 ዩኒት ቱ ዘ ፖዚቲቭ እንደዚሁ ደግሞ 10 ዩኒት ቱ ዘ ኔጌቲቭ ኤክስ አክሲስ ዳይሬክሽን ማለት ኢን ዘ ሰከንድ ኳድራት ይገኛል ማለት ነው። ይሄ አንግላችን ማለት ነው። ምክንያቱም ዋይ ፖዚቲቭ ኤክስ ኔጌቲቭ የሚሆነው ኢን ዘ ሰከንድ ኳድራት ስለሆነ ማለት ነው። ያ ማለት ልክ እንደዚህ ያለ እንሳለውና ያንኛውን እዚህ ላይ ምንድነው ኤክስ እና ዋይ ፈርስት ኳድራት ይሄ ነው፣ ሰከንድ ኳድራት ይሄ ነው፣ ሰርድ ኳድራት ይሄኛው ደግሞ ፎርዝ ኳድራት ማለት ነው። ይሄኛው ደግሞ ፎርዝ ኳድራት ነው። ስለዚህ ፈርስት ኳድራት ላይ ሁሉም ፖዚቲቭ ናቸው። ሰከንድ ኳድራት ላይ ደግሞ ዋይ ፖዚቲቭ ኤክስ ኔጌቲቭ ነው። ሰርድ ኳድራት ላይ ቦዝ አር ኔጌቲቭ። ኢን ዘ ፎርዝ ኳድራት ዋይ ኢዝ ኔጌቲቭ ኤንድ ኤክስ ኢዝ ፖዚቲቭ የሚለውን ነገር እንይዛለን ማለት ነው። ልክ በዚህ ምሳሌ መሰረት ይሄኛውን አስዩም በማድረግ ማለት ነው። ይሄኛውን አስዩም በማድረግ ታንቴታችን ምንድነው ኢን ዘ ሰከንድ ኳድራት እንደሚገኝ አወቅን ማለት ነው። ኢን ዘ ሰከንድ ኳድራት እንደሚገኝ አውቀናል።
ስለዚህ ቴታ እዚህ ኳልስቱ ይሄንኛው በሳይንቲፊክ ካልኩሌተር ስንሰራው ማለት ነው። በሳይንቲፊክ ካልኩሌተር ስንሰራው ቴታ እዚህ ኳልስቱ ማይነስ 63.435 ይመጣልናል ዲግሪ ማለት ነው። ይሄን ታክል ዲግሪ ይመጣልናል። በነገራችን ላይ ይሄ ኔጌቲቭ የሚያመለክተው ምንድነው? ክሎክዋይዝ እንደለካ ነው የሚያመለክተው። ይሄ ያ ማለት ነው አንግላችን ክሎክዋይዝ ነው የለካ ነው ማለት ነው። ያ ማለት ነው ልክ ከኔጌቲቭ ኤክስ አክሲስ ተነሳንና ወደዚህ በኩል ክሎክዋይዝ ነው የለካ ነው ማለት ነው። እና አንግል እንግዲህ የሚለካው ምንድነው? ካውንተር ክሎክዋይዝ ከሆነ ፖዚቲቭ ነው፣ ክሎክዋይዝ ከሆነ ኔጌቲቭ ነው የሚለውን ኮንሴፕት ከዚህ ቀደም ያው ታች ክላስ ስለምናውቀው ማለት ነው። እና ይሄንኛውን ደግሞ ምናልባት ደግሞ እንደዚህ ብንጠየቅስ ምን ልንል እንችላለን ብንል ፋይንድ ዘ አንግል ፋይንድ ዘ ዳይሬክሽን እንበለውና ወይም ዳይሬክሽን ነው ብዙ ጊዜ ተብሎ የሚጠራው ዘ ዳይሬክሽን ፍሮም ዘ ፖዚቲቭ ኤክስ አክሲስ ብንባል ዘ ፖዚቲቭ ኤክስ አክሲስ ብንባልስ ፍሮም ዘ ፖዚቲቭ ኤክስ አክሲስ ብንባል ስንል ከዚህ ቀደም ማቴማቲካሊ የምናውቃት ሪሌሽን አለ። ያ ማለት ነው ታን ኢንቨርስ ኦፍ ማይነስ ኤክስ እዚ ኢኳልስ ቱ ፓይ ማይነስ ታን ኢንቨርስ ኦፍ ኤክስ ጋር እኩል ነው የሚል ማቴማቲካል ሪሌሽን አለ። ይሄ ያው ማቴማቲካል ስለሆነ ችግር የለውም። እና ምንድነው የምናደርገው? ታን ኢንቨርስ ኦፍ በዚህ ጊዜ ማለት ነው ታን ኢንቨርስ ኦፍ ማይነስ ቱ ማለት ነው ስንል ፓይ ማይነስ ታን ይሄኛው ታን ኢንቨርስ ነው በነገራችን ላይ ታን ኢንቨርስ ኦፍ ቱ እንላለን ማለት ነው። በነገራችን ላይ ፓይ ማለት 180 ዲግሪ ስለሆነ ይሄንኛው 180 ዲግሪ ብለን መሄድ እንችላለን። ዘን ማይነስ እንልና ይሄ ደግሞ ታን ኢንቨርስ ኦፍ ቱ ማለት ነው ፖዚቲቭ 63.435 ነው የሚመጣው። ያ ማለት 63.435 ዲግሪ ይመጣልና ዘን ይሄን ስንቀንሰው አራውንድ 116 ነው 116 ነጥብ እንቀንሰው እዚህ ላይ 116.575 ይመጣል። 565 ነው አራውንድ ወደዚህ ዲግሪ ይመጣልናል ማለት ነው። ይሄኛው እንግዲህ ምንድነው የሚያመለክተን የሚለው ነገር ስናየው ምንድነው ልክ እንደዚህ ነው የምንለካው ማለት ነው። ልክ እንደዚህ ሆነና ልክ ሪዛልታንት ቬክተራችን በደዚህ በኩል አለ። ይሄ ሪዛልታንት ቬክተራችን ቢሆን ልክ ከዚህ ተነስተን ወደዚህ በኩል ስንለካው ይሄኛው ስንት ነው ማለት ነው? 115 ይሄኛው 116 ነው በነገራችን ላይ እዚህ ላይ ያው 565 ዲግሪ ይመጣልናል ማለት ነው። ያ ማለት ነው ፍሮም ፖዚቲቭ ኤክስ አክሲስ የለካ ነው። ይሄኛው ፖዚቲቭ ኤክስ አክሲስ ስለሆነ ማለት ነው። ይሄኛው ፍሮም ፖዚቲቭ ኤክስ አክሲስ ስንለካው ልክ ወደዚህኛው በኩል ካውንተር ክሎክዋይዝ ነው እየለካን ያለ ነው ፖዚቲቭ ዲግሪ ስለሆነ ማለት ነው። ልክ ከዚህ ተነስተን ከዚህ ከፖዚቲቭ ኤክስ ዳይሬክሽን ተነስተን ወደ ሪዛልታንት ቬክተራችን ስንሄድ 116.565 ዲግሪ ይመጣልናል ማለት ነው። እንትናችን አንግላችን ፍሮም ዘ ፖዚቲቭ ኤክስ አክሲስ ከተባል ልክ እንደዚህ ብለን እንሄዳለን ማለት ነው። ይሄን ነገር ያው ታሳቢ እንድታደርጉት ነው። ስለዚህ ሜትድ ዋን እንግዲህ በዚህ አጠቃለል ነው ማለት ነው። ሜትድ ዋን እንግዲህ ምንድነው? ሪዛልታንት ቬክተራችን አራውንድ 11.18 ዩኒት መጥቶልናል። ሌላኛው ደግሞ ምንድነው? ቴታ ዳይሬክሽናችን ማለት ነው። ከፈለግን ማይነስ 63.435 ማለት እንችላለን። ከፈለግን ደግሞ እንደዚሁ ይሄ ደግሞ እንደዚሁ ከፖዚቲቭ 116.565 ጋራ እኩል ነው ብለን መሄድ እንችላለን ማለት ነው። ስለዚህ ሁለቱም እኩል ነው። ሁለቱም አገላለጽ ተመሳሳይ ነው። ችግር የለበትም ማለት ነው። ሌላኛው ምንድነው የምናየው? ሜትር ቱ ነው። ሜትር ቱ ምን ይሆናል የሚለውን ስንመለከት ደግሞ ሜትር ቱ ምን ይሆናል?
የሚለውን ስንመለከት እንደዛ አድርገን እንበለውና እናድርገውና ሜትር ቱ እንበለው ይሄንን። ወደ ጥያቄያችን ስንመለስ የመጀመሪያው ጥያቄያችንን እንሳለው። የመጀመሪያው ጥያቄያችን ምንድነው የሚለው? ልክ እንደዚህ ያለ ነበረ። ልክ እንደዚህ ያለ ማለት ነው። ይሄኛው 53 ዲግሪ ነው። ይሄኛው 37 ዲግሪ ነው። ሌላኛው ይሄ ቢ ነው፣ 10 ዩኒት ነው ይሄ። ይሄኛው ደግሞ 5 ዩኒት ነው። ይሄኛው ፖዚቲቭ ዋይ ነው። ይሄ ፖዚቲቭ ኤክስ ነው። ዘን ፋይንድ አር ነው የተባልነው ሪዛልታንት ቬክተራችን ማለት ነው። ሪዛልታንት ቬክተራችን ወይም ማግኒቱድ ነው ብዙ ጊዜ የምንጠይቀውና አር ነው ፈልጉ የተባልነው። ስለዚህ ይሄኛውን በፓራሎግራም ሎው ነው የምንሰራው። ይሄንን አሁን ሜትር ቱ የምንለው ፓራሎግራም ሎው ወይንም ኮዛይል ሎው ብለን የምንለው ማለት ነው። ስለዚህ ይሄንኛው ምን አድርገን መሳል እንችላለን ማለት ነው። ሪድሮው እናድርገው ይሄንን ጥያቄ እንደገና መልሰን መሳል እንችላለን። እንዴት አድርገን ነው መሳል የምንችለው? ልክ እንደዚህ እናድርገውና ልክ እንደዚህ አድርገን ማለት ነው። ይሄኛው 53 አለ እዚህ ላይ፣ ይሄኛው ደግሞ 37 ዲግሪ አለ። ዘን ይሄኛው ቢ ነው፣ ይሄኛው ኤ ነው። ዘን ምን ማድረግ እንችላለን ማለት ነው? ኮንስትራክሽን መስራት እንችላለን። ፓራሎግራም የመስራት ስራ ማለት ነው። ልክ እንደዚህ እናድርገውና ለዚህኛው ፓራላል የሆነውን ልክ ወደዚህ በኩል እናስምረው። ልክ ወደዚህ ማለት ነው። ወደዚህ በኩል እናስምረውና እንደዚህ እናድርገው። ሌላኛውን ደግሞ ልክ እንደዚህ አድርገን እናስምረውና ያው የስዕል ሁኔታ ችግር የለውም ብዙ የሚያስጨንቅን ነገር ስላልሆነ ማለት ነው። እና አሁን እኛም እንደምንሰራው ሪዛልታንት ቬክተራችን ምን ይሆናል ማለት ነው? ከኢንድ ፖይንት ከሁለቱ ኢንድ ፖይንት ተነስቶ ወደዚህኛው በኩል የሚሄደው ሪዛልታንት ቬክተር እንለዋለን ማለት ነው። ይሄኛውን አር ብለን እንሄዳለን። ያው ስዕሉ ምናልባት ደህና አድርጌም ስላሳልኩት እንትን ሊል ይችላል፣ ወይንም ሌላ ወረቀት ላይ መሳል እንችላለን። ሌላ ወረቀት ላይ እንሳለው። ምን እናደርጋለን ማለት ነው? ልክ እንደዚህ ያለ ነበረ። ይሄኛው 53 ዲግሪ ነው። ይሄኛው 37 ዲግሪ ነው። ይሄ ቢ ነው። ይሄ ኤ ነው። ስለዚህ ኮንስትራክሽን እንስራ እንደዚህ አድርገን ማለት ነው። እንትን ፓራራል ላይን ነው፣ ከኤ ጋራ ፓራራል የሆነ ላይን ነው። ይሄና ፓራራል ናቸው። እንደዚሁ በተመሳሳይ ለቢ ፓራራል የሆነ ላይን ልክ ወደዚህ በኩል እንስራለን ማለት ነው። ወደዚህኛው በኩል ይሄኛው ፓራራል የሆነ ማለት። ስለዚህ ሪዛልታንት ቬክተራችን ምን ይሆናል ማለት ነው? ልክ ከዚህኛው ፖይንት ተነስተን ወደዚህኛው በኩል ፖይንት ይሆናል ማለት ነው፣ እዚህኛው ድረስ ማለት ነው። ይሄ ምን ይሆናል? ሪዛልታንት ቬክተራችን ይሄ አር ይሆናል ማለት ነው። ይሄ አር ይሆናል ማለት ነው። ከዛ በኋላ ምንድነው የምናደርገው? ይሄኛው በነገራችን ላይ እንዳያደናግራችሁ፣ ይሄኛው ዋይ ነው፣ ይሄኛው ኤክስ ነው። ያው ከዚህ በታች ያለውን እንደዛ አድርገን እንትን ማለት እንችላለን። ይሄን ዘ ኔጌቲቭ ኤክስ ነው፣ ይሄኛው ፖዚቲቭ ዋይ ስለሆነ ኤክስ ስለሆነ ማለት ነው። ከዛ በኋላ ምንድነው የምናደርገው? በኤ እና በቢ መካከል ያለው ይሄኛው 5 ዩኒት ነው በነገራችን ላይ፣ ይሄኛው ደግሞ 10 ዩኒት ነው። 10 ዩኒት ነው። ስለዚህ በኤና በቢ መካከል ያለውን ዲግሪ ስንት ነው ስንል ይሄኛው ዲግሪ ማለት ነው። ይሄኛውን ቴታ ብለን መውሰድ እንችላለን። ይሄኛው ዲግሪ ማለት ነው። እንዲለየን ቀይ እስክሪብቶ መጠቀም እንችላለን። ይሄኛው ማለት ነው። ይሄኛውን መጠቀም እንችላለን። ይሄኛውን ቴታ ብለን መሄድ እንችላለን ማለት ነው። ስለዚህ ምን እንደው የምናደርገው ይሄንኛውን ቴታ እንፈልግ። መጀመሪያ ላይ ቴታ እዚህ ኢኳልስቱ እናደርግና ይሄ በነገራችን ላይ ይሄኛው በሙሉ ስትሬት አንግል ስለሆነ ስትሬት አንግል ደግሞ ስንት ነው የሚለካው ብለናል?
180 ዲግሪ ነው የሚለካው። ያው ከዚህ ቀደም የምናውቀው ስለነ ማለት ነው። ዘን 180 ዲግሪ እናረጋለን። ከ180 ዲግሪ ሲቀነስ እናረግና 53 ዲግሪ ማይነስ 37 ዲግሪ ማለት ነው። 37 ዲግሪ ስናደርገው እዚህ ኳልስቱ እንበለውና 180 ዲግሪ ማይነስ ይሄኛው ደግሞ ስንደምረው 90 ዲግሪ ይመጣል። ዘን እዚህ ኳልስቱ እናረግና 90 ዲግሪ ይመጣል መልሶ ማለት ነው። ቴታ መልሶ ምን መጣልን ማለት ነው? 90 ዲግሪ ሊመጣልን ነው ማለት ነው። ቴታ መልሶ 90 ዲግሪ መጣልን እንዳጋጣሚ ነው ማለት ነው። ዘን ስለዚህ ምን እናደርግ እንችላለን ማለት ነው? ፓይታጎንትን ኮዛይለው መጠቀም እንችላለን ማለት ነው። በነገራችን ላይ እዚህ ላይ የምንጠቀመው ምንድነው? ቴላቸው ከአንድ ፖይንት ላይ የሚነሳ ስለሆነ ማለት ነው። ቴላቸው ከአንድ ፖይንት ላይ ነው የሚነሳው። ማለት ቴላቸው አንድ ፖይንት ላይ ነው የተገናኘው። ስለዚህ በዚህ ጊዜ የምንጠቀመው ምንድነው ማለት ነው? ፓራሎግራም ሎው ነው የምንጠቀመው ማለት ነው። ለማለት ማለት ነው ፓራሎግራም ሎው ምንድነው የሚለው ማለት ነው? r = ስኩዌር ሩት ኦፍ a ስኩዌር ፕላስ b ስኩዌር ፕላስ ትዋይስ ኦፍ ab ኮዝ ቴታ ነው የሚለው። እቺኛቱ ማይነስ የምትሆነው ምን ሲሆን ነው? ሄድ ቱ ቴል የተያዘ ከሆነ ኤ እና ቢ ሄድ ቱ ቴል የተያዘ ከሆነ ማይነስ የሚለውን እንጠቀማለን ማለት ነው። ስለዚህ እዚህ ድረስ እንትን እናደርጋለን ማለት ነው። በነገራችን ላይ እዚህ ላይ ምንድነው ቴታችን ስንት ነው? ቴታ 90 ዲግሪ ነው የመጣልን። ቴታ 90 ዲግሪ መጣ ማለት ነው። ኮዝ ቴታ ስንት ነው ማለት ነው? ኮዝ 90 ዲግሪ ስንት ነው? እዚህ ኳስቱ 0 ስለሆነ ይሄ በሙሉ 0 ይሆናል ማለት ነው። ስለዚህ መልሶ ወደ ፓይታጎራስ ተረም ይመጣልናል ማለት ነው። ወደ ፓይታጎሪያን ማለት ነው። ዘን r = እናድርገውና ስኩዌር ሩት ኦፍ a ስኩዌር ፕላስ b ስኩዌር ይመጣልናል ማለት ነው። ዘን r = እናድርግና ስኩዌር ሩት ኦፍ ብለን 100 ይሆናል። ያ ማለት ወይንም እንጻፈው ይሄንን 10 ስኩዌር እንበለው ኦር 5 ስኩዌር እንበለው ምክንያቱም a 5 ስለሆነ ማለት ነው። 5 ስኩዌር ፕላስ 10 ስኩዌር ዘን r = እንበለውና ስኩዌር ሩት ኦፍ 125 ይመጣል። ያ ማለት 25 ሲደመር 100 ስለሆነ ማለት ነው። ዘን r = ስንት ይመጣልናል ማለት ነው? ከዚህ ቀደም የሰራ ነው መልስ ስለመጣልን ስለምናውቀው ማለት ነው 11.18 ዩኒት ይመጣልናል ማለት ነው። ይሄንኛውን እንግዲህ ተመሳሳይ የሆነ መልስ ነው የመጣልን ከዚህ ቀደም የሰራ ነው ማለት ነው። ይሄ ዩኒት ስኩዌር ነው በነገራችን ላይ ይሄንኛው ዩኒት ስኩዌር ይሆናል። ዘን ስኩዌር ሩቱ ሲወጣ ዩኒት ይሆናል። ዘን ሪዛልታንት ቬክተራችን 11.18 ዩኒት ይመጣልናል ማለት ነው። ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው። አሁንም ያው ሰብስክራይብ ማድረጋችሁን እንዳትረሱ፣ ላይክ ሼር ማድረጋችሁን እንደዚሁ ለጓደኞቻችሁ ማለት ነው። የትምህርት በነገራችን ላይ ለመጀመሪያ ዓመት ተማሪዎችና እንደዚሁም ደግሞ ለ12ኛ ክፍል ኢንትራንስ ለሚዘጋጁ ተማሪዎች አጋዥ ነው ብለን ስላሰብን ነው። እናመሰግናለን። ቻው ቻው።